ነግበነበል ነግበነበል ለወንድም ጉድጓድ ቆፍረህ ጉድጓድ እንዲገባ ስታደርግ ነግበነበል በሩን ስትዘጋበት ነግበነበል ስታሳድድ ስትገፋ ነግበነበል አመጻ ስታደርግ ነግበነበል ከአመፀኞች ጋር ተባብረህ ወዳጅህን ልታጠፋ ስትመክር ስትማከር ነግበነበል እንቅፋት ድንጋይ ከፊቱ ስታስቀምጥ ነግበነበል የሰውን ትዳር ስታፈርስ ነግበነበል ክፉ ዕቅድ ስታቅድ ነግበነበል ውሸት ስታወራ ሐሰት ስታወራ ነግበነበል በሐሰት ስትመሰክር ነግበነበል ነግበኔ ማለት በእኔ ላይ ይደርሳል ማለት ነው። በእኔ ላይ ይደርሳል ማለት ነው። አይቀርም ማለት ነው። ነግበኔ ማለት ነገ ይደርስብኛል ማለት ነው። ነገ ይደርስብኛል ካልክ ዛሬ ትጠነቀቃለህ። ነግበኔ ስትል ዛሬ ትጠነቀቃለህ። ነግበኔ ስትል ዛሬ ሰብሰብ ትላለህ። እጅን ትሰበስባለህ፣ እግርን ትሰበስባለህ፣ አንደበትህን ትሰበስባለህ፣ ዓይንህን ትሰበስባለህ፣ የሰውነት ብልትን ሁሉ ትሰበስባለህ። ነግበኔ ስትል እግዚአብሔር የምሕረት አምላክ ነው። እግዚአብሔር የምሕረት አምላክ ቢሆንም ግን የሥራህን ዋጋ ይከፍልሃል። ምንም ማያወላዳ እውነት፣ ምንም ማይሸራርፍ እውነት ነግበኔ ማለት ይሆንልን። ያደረግነው ሁሉ የሚደረግብን ስለሆነ መልካምም ይሁን ክፉም ይሁን ያደረግነው ነገር ሁሉ ምላሽ አለው። እግዚአብሔርም ደግሞ ዋጋ ይከፍላል። የፍትህ አምላክ ስለሆነ እግዚአብሔር የፍትህ አምላክ ስለሆነ